ፕሊስ እንዴት ነው ገንዘብ ማየት የምንችለው? እኔ በሁለት ወር ውስጥ እንዴት ከ50000 ብር በላይ በፌስቡክ ማግኘት ቻልኩ የሚለውን በፌስቡክ ወይም በፌስቡክ ማርኬት ፕሌስ እንዴት ነው እቃዎቻችንን መሸጥ የምንችለው? በፌስቡክ ማርኬት ፕሌስ እቃዎችን ለመሸጥ የግደኛ ገንዘብ ማውጣት አለብን ወይ? በፌስቡክ ማርኬት ፕሌስ በሳምንት እስከ 100000 ብር ማግኘት ይችላለሁ? ጥያቄው መልሳለሁ። እንዴት ማርኬት ፕሌስ ላይ መስራት እንችላለን? አብራችሁኝ እስከ ቪዲዮ መጨረሻ ድረስ ከኔ ጋር ሆኑ። አዲሱ ደረጃ አብራችሁ ቆያለሁ። ቻናሉ አዲስ ኤችዲ ነው። አዲስ ኮናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ወደ ተከብራችሁና እየተወደዳችሁ የአዲስ ኤችዲ ቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት በፌስቡክ ወይም በፌስቡክ ማርኬት ፕሌስ እንዴት እቃዎችን በመሸጥ በሳምንት ጥሩ ክፍያ ወይም ገንዘብ ማግኘት እንችላለን የሚለው ነገር አብረን እናያለን። በፌስቡክ ማርኬት ፕሌስ ስንሰራ እኛ ገንዘብ ማውጣት አይጠበቅብንም። አንድም ገንዘብ ከኛ ኪስ ሳይወጣ ፌስቡክ ማርኬት ፕሌስ ላይ እቃዎችን መሸጥ እንችላለን እንዲሁም መሸመትም እንችላለን። ነገር ግን የዛሬው ቁም ነገሩ እንዴት ሸጠን ገንዘብ ማግኘት እንችላለን የሚለው ነው። በፌስቡክ ማርኬት ፕሌስ እቃ ስንሸጥ እኛ እቃዎችን መግዛት ወይም ደግሞ ለነዛ እቃዎች ገንዘብ ማውጣት አይጠበቅብንም። አንድ ብር ሳናወጣ እቃዎችን መሸጥ እንችላለን። እንዴት እንደሆነ አብረን እንይ። በፌስቡክ ማርኬት ፕሌስ እኔ ከዚህ በፊት ከፌስቡክ ማርኬት ፕሌስ ጋር የተዋወቅኩት ክረምት ላይ ነው። ክረምት ላይ ለሁለት ወር አዲስ አበባ ሄጄ ነበረ። አንድ ጓደኛዬ ስለ ማርኬት ፕሌስ ነገረኝ። ኮሮና በነበረ ሰዓት ይህ ጓደኛዬ የፕሬዚዳንት አገልጋይ ስለነበረ ኮሮና ሰዓት ምንም አይነት አገልግሎት ስላልነበረ ወይም እንቅስቃሴ ስለማይቻል በኦንላይን እቃዎችን እየሸጠ ገንዘብ ያገኝ ነበረ። ይህ ሰው በቸርች በኩል ያገኘው የነበረውን ገንዘብ ስለቀረበት ራሱን ማስተዳደር ማቆየት ስላለበት ምን ማድረግ ነበረበት? በፌስቡክ እቃዎችን መሸጥ ነበረበት። ስለዚህ ይህ ልጅ ያደረገው ምንድነው? መርካቶ ይሄዳል። መርካቶ በመሄድ የሚፈልጋቸውን እቃዎች ፎቶ ያነሳል። ፎቶ በተለይ ሱ ጫማ ነበር የሚሰራው። ጫማዎቹን ፎቶ ያነሳቸውና ማርኬት ፕሌስ ላይ ይፖስታቸዋል። ዋጋ ለጥፎ ሰዎች ይህን ነገር እንፈልጋለን ብለው ይደውሉለታል። ያሉበት ድረስ ያደርስላቸዋል። ክፍለ ሀገር ከሆነ ደግሞ በፖስታ ቤት ወይም በመኪና ያሉበት ድረስ ይልክላቸዋል። ታዲያ ይህ ልጅ ይህን ነገር ሲሰራ አንድ ብር ሳያወጣ በሰው ገንዘብ ነበረ ማርኬት ፕሌስ ላይ እቃዎች የሚሸጠው የነበረው። እናንተስ እንዴት ነው ይህን ነገር ማድረግ የምችሉት? እና ይሄ ሰው የነገረኝ ነገር እኔም ለሁለት ወር ያህል ክረምት ላይ አዲስ አበባ በነበርኩ ሰዓት ፕራክቲስ ያደረኩት እጅግ በጣም አዋጭ የሆነ ስራ ነው። ነገር ግን ይህን ስራ ስትሰሩ ምን ያስፈልጋቸዋል? እቃው የምታገኙበት ቦታ ያስፈልጋቸዋል። ለምሳሌ ቡቲኮች፣ የምትግባባቸው ቡቲኮች፣ ኮስሞቲክስ ቤቶች፣ ኤሌክትሮኒክስ ቤቶች፣ መሸጥ የምትፈልጓቸው ነገሮች ሰው እጅ ላይ ላይገኙ ይችላሉ የምትሏቸው ነገሮች፣ እናንተ እጅ ላይ ማየት የምችሏቸው ነገሮች ካሉ በጣም ቤስት ናቸው። እነዛ አዋጭ ናቸው፣ አዋጭ አይዲያ ናቸው። ምክንያቱም ሰዎች እነዛ ነገሮች ማየት አይችሉም። እናንተ እጅ ላይ ወይም የተወሰኑ ሰዎች እጅ ላይ የሚገኙ ነገሮች ናቸው። እነዛ ነገሮች በፌስቡክ ማርኬት ፕሌስ ብትፖስቷቸው በተሻለ ዋጋ አወዳድራችሁ መሸጥ ትችላላችሁ፣ ገዥዎችን ማግኘት ትችላላችሁ ማለት ነው። በተለይ ሱቅ ኖሯችሁ፣ መጋዘን ኖሯችሁ፣ እቃ ማምረት እየቻላችሁ፣ እቃዎችን ከውጪ ማስመጣት እየቻላችሁ፣ ሰዎች እናንተ ሱቅ መጥተው እስኪገዙ ድረስ የምትጠብቁ አንዳንድ ነጋዴዎች አላችሁ። ከዚህ እናንተም ጭምር ነው ይሄ ነገር። ያላችሁን ነገር ያላችሁን ሀብት በፌስቡክ ማርኬት ፕሌስ በኩል ፕሮሞት በማድረግ መሸጥ ይቻላል። ፌስቡክ ለዛ ለእናንተ የሚያስከፍላችሁ አንድ ብር የለም። እንደውም እዛ ላይ ስፖስቱ ፌስቡክ በደንብ አድርጎ ፕሮሞት ያደርግላችኋል። ታዲያ ይህ ነገር በጣም ደስ የሚለው ነገር አንድ ፓርት ልንገራችሁ። ፌስቡክ ላይ እናንተ ፌስቡክ ማርኬት ፕሌስ ላይ እቃ ስፖስቱ የፌስቡክ ጓደኞቻችሁ ሁሉ አያውቁም። የፌስቡክ ጓደኞቻችሁ ፌስቡክ ማርኬት ፕሌስ ገብተው ካገኟችሁ እንጂ የምትፖስቱት ነገር ምንም ጓደኞቻችሁ ጋር አይሄድም። በተለይ ስራ መስራት እየፈለጋችሁ ወይ ተማሪ ሆናችሁ ዩኒቨርሲቲም ተማሪ ሆኑ ሃይስኩልም ተማሪ ሆናችሁ ስራ መስራት እየፈለጋችሁ ነገር ግን ቤተሰብ ጓደኛ ሚለኛል ምናምን የምትሉ ካላችሁ ፌስቡክ ማርኬት ፕሌስ ላይ የምትፖስቱት ነገር ማንም ሰው አያዩ ካለ እናንተ በስተቀር ወይም ፌስቡክ ላይ ገብተው ማርኬት ፕሌስ ላይ ገብተው ካልሆነ በስተቀር አያዩትም። ስለዚህ እጅግ በጣም ምርጥ የሆነ አማራጭ ነው። አንዳንድ ድሮፕ ሺፒንግ ዌብሳይቶች ላይ ክፍያ እየከፈላችሁ ነው እነዚህ አይነት ስራዎች መስራት የምትችሉት። ነገር ግን ፌስቡክ አንድም ገንዘብ ሳይቀበላችሁ የምትሰሩትን ወይም የመሸጥ የምትፈልጉትን እቃ በቀላሉ እንዲሸጡ ያደርጋችኋል። ስለዚህ ይሄ እጅግ በጣም ወሳኝ አሪፍ የሆነ አማራጭ ስለሆነ ተጠቀሙበት። እኔ ክረምት አዲስ አበባ በነበርኩበት ሰዓት አንድ ጓደኛዬ ሶስት ጫማ ቤት አለው። ጫማ ቤቱ ላይ ሄጄ ጫማዎቹን ፎቶ አነሳቸዋለሁኝ። ፎቶ ካነሳኋቸው በኋላ ፌስቡክ ማርኬት ፕሌስ ላይ የራሴን ዋጋ እሱ ከሚሸጥልኝ ዋጋ ላይ እኔ በራሴ የሆነ የምፈልገው ያህል ብር 300-400 ብር ጨምሬበት
ፖስት ዋለኝ በቀን በጣም ብስልኮች ይደወሉኝ ነበር በቀን እስከ 5 6 ጫማ እሸጥ ነበር እሱም እኔ ማረሰም እችልባቸው ቦታዎች እንጂ ክፍለ ሀገር ላይ አልሸጥም ነበር ክፍለ ሀገር እጅግ በጣም ብዙ ደወይ ነበር ነገር ግን አቅራቤ ያለውን አማራጭ ለመጠቀም ስለፈለኩኝ እዛም ዞር ዞር ለማለት ስለፈለኩኝ ጫማዎቹን እዤ የሚጠሩኝ ቦታ ላይ የኩኝ ጫማ እየሰጠው ብር እየተቀበልኩኝ ይሄን ነበር አንድ አንድ ራቅ ያለው ታክሲ ሲሆን ደግሞ በሞተረኛ እያስላኩኝ ብር ተቀብለው ይዘው ሊመጣሉ የሞተረኛ ከፍዬ ተርፌን ወስድ ነበር ማለት ነው እጅግ በጣም በቀላሉ አንድ ቦታ ቁጭ ብለን ይሄን ነገር ሻይውና እያልን ሰራው ነበር እጅግ በጣም አዋጭ የሆነ ስራ ታዲያ ይሄን ስራ ለመስራት አንደኛ ወይ እጃችሁ ላይ ቃ ያስፈልጋችኋል ሁለተኛ እጃችሁ ላይ ቃ ከሌለ እቃ ያለው ሱቅ እንተግባቦ ሰው ያስፈልጋችኋል ሶስተኛ መጋዘን ያለው እቃ ያለው ሰው ያስፈልጋችኋል ስለዚህ እነዚህ ነገሮች ካሉ እናንተ የዛ መጋዘን ላይ ያለውን እቃ መሸጥ ትችላላችሁ ባለሱቅ ጓደኛ ካላችሁ ከባለሱቁ እቃ ያነሳችሁ ይወስዳችሁ መሸጥ ትችላላችሁ እጅግ በጣም ቀላል የሆነ ቁጭ ብላችሁ አንድ ቦታ ላይ በቀላሉ ምንም ሳትለፉ ፌስቡክ ፕሮሞት እያደረገላችሁ እናንተ እቃዎችን መሸጥ ትችላላችሁ ስለዚህ ይሄን መከራችሁ ፌስቡክ ላይ ላልባይ ነገር ፌስቡክን መጠቀሙ ፌስቡክን ላልተገባ ነገር መጠቀሙ ፌስቡክ ላይ ቁጭ ብላችሁ ጊዜያችሁ ውድ የሆነን ጊዜ የምትገሉ በአሁን ሰዓት ጊዜ ውድ በሆነበት ሰዓት እኛ ፌስቡክ ላይ እምንቀልድ ከሆነ እምናለምጥ ከሆነ የማይገቡ ነገሮች እምናረግ ከሆነ ሰውን ከሰው እምናጋጭ ከሆነ እጅግ በጣም አስቸጋሪ ነው ወደ ኋላ እየተጎተተን ነው ወደ ኋላ እየቀረን ነው በጣም ወደ ኋላ እየቀረን ነው ነገር ግን ፌስቡክ እናንተ ፌስቡክ ስትጠቀሙ ፌስቡክ የራሱን የሆነ ገቢ ያገኛል እናንተስ ምን ያገኛችሁ ነው ሰዎችን እየረዳችሁበት ነው እናንተ ገንዘብ ያገኛችሁበት ነው እየተማራችሁበት ነው እየተዝናናችሁበት ነው ወይስ ጊዜያችሁን እየገደላችሁበት ነው ስለዚህ አሁን የነገርኳችሁ ነገሮች የምታደርጉ ከሆነ ፌስቡክ ላይ እየተዝናናችሁ እናንተ ገንዘብ ያገኛችሁ ነው ማለት ነው ፌስቡክ ማርኬት ፕሌስ ላይ በጣም ብዙ ሰዎች ገንዘብ ያገኙበት ነው ስለዚህ ልንገራችሁ እህቴ አዲስ አበባ ውስጥ ትልቁ ኩባንያ ላይ ማናጀር ናት ነገር ግን ፌስቡክ ማርኬት ፕሌስ ላይ ገብታ በጣም ብዙ ቃዎችን ትሸጣለች እንግዲህ እቺ ልጅ ቁጭ ብላ ቢሮዋ ውስጥ እንደ አንድ ትርፍ ስራ ነው እየሰራችው ያለችው ኮስሞቲክስ ቤት አለ ኮስሞቲክስ አስመጪዎች አሉ ኮስሞቲክስ አስመጪዎቹ እሷ እቃ ሄዳ ፎቶ ይልኩላታል በቴሌግራም አሰተው እሷ ደግሞ ያንን ፎቶ ማርኬት ፕሌስ ላይ ትለቀዋለች እቃው ማርኬት ፕሌስ ላይ ሲሸጠው ውድ ውድ የሆኑ ልብ ሴቶች መዋቢያዎች አሉ እነሱ ነው የምሸጠው ከዛን እቃው ሲፈለግ እዛ ኮስሞቲክስ በራፍ ላይ ሞተረኞች አሉ ሞተረኞቹ የሚፈልጉት አድራስ ያደርሱታል እሷ ቢሮዋስ ቁጭ ብላ አየር ባየር እንደ ሁለተኛ ስራዋን ቁጭ ብላ ገንዘብ ታገኝበታለች ስለዚህ ፌስቡክን ለመልካም ነገር ፌስቡክን ለገንዘብ ማግኛ ገንዘብን ደግሞ ኢኮኖሚያችንን ህይወታችንን መቀየሪያ ብናረግበት መልካም ነው ስለዚህ እባካችሁ ወጣቶች ፌስቡክን ለበጎ ነገር ተጠቀሙበት አሁን የነገርኳችሁ ማርኬት ፕሌስ ላይ እቃ እየሸጣችሁ ገንዘብ አገኙ ጊዜያችሁን ተጠቀሙ እጅግ በጣም ቀላል ነው ፕላትፎርም ነው አንድ ብር የምታወጡት ነገር የለም ተጠቀሙበት ስለአዳመጣችሁ እጅግ በጣም አድርጌ አመሰግናለሁ በሌላ ጊዜ በሌላ ቪዲዮ እስክንገናኝ